በአብዛኞቹ ቦታዎች ላይ የተኩስ ልምምድ እንዲያደርጉ የህወሓት ታጣቂዎች ታዘው ነገር ግን የታጣቂዎቹ ፍላጎት አንዱ ካቀረቡት መካከል መሪዎቻችን ይፈቱ የሚለው ነው። ተፈተውላቸዋል። እንዲሁም ደግሞ አሁን ምትላቸው የጠየቀኝ የክልል የጸጥታ መዋቅሮችን ወደ ተለያዩ አካባቢዎች በሰሞኑ በከፍተኛ ሁኔታ ስደተኞች ጨምረዋል ቁጥራቸው የሚላለ ባልተለመደ ሁኔታ ወደ ተኩስ ዘመቻ ስለመኖሩ ለተወሰኑ ለተመረጡ ሰዎች አስተባባሪ ለሚሏቸው ራያ አካባቢ ይህንን መረጃ ሰጥተዋል። እና እንዲህ አይነት የአማራ ብልጽግና 210 አካባቢ ናቸው የደረሱት ጉባኤተኞች የሚላለ ከዚህ ውስጥ ደግሞ ያለ ድምጽ ደግሞ ወደ የአመራር እድሜ ጣሪያ 65 ዓመት ነው ይላል። የስልጣን ዘመን ደግሞ አንድ ተመራጭ በድርጅቱን የሚመራው 10 ዓመት ደግሞ አዲስ አበባ ፊንፊኔ ይሆናል ይላል። ሁለቱንም በጽሁፍ አስፍሯቸዋል እና ረቂቁ ነው እንግዲህ ይሄ በጉባኤ ሲጸድቅ ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የመረጃና የውይይት ዝግጅታችን ጀመረ። በዚህ ዝግጅታችን እንደተለመደው አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ በለጠ ካሳና በሊማና እናደርሳችኋለን። በተለይ ደግሞ ብልጽግና ፓርቲን በተመለከተ የመጀመሪያውን ጠቅላላ ጉባኤ እንዲሁም ደግሞ ከጉባኤ ጋር ተገናኝቶ ያሉ የተለያዩ መረጃዎችን ለኢትዮ ኒውስ የደረሱትን እናቀርብላችኋለን። በቀጥታ አሁን ሌሎችንም መረጃዎች አካቶ በለጠ በእሱ በኩል ያሉ መረጃዎችን እንዲያቀርብ ወደ በለጠ እመራችኋለሁ። አብራችሁን ቆዩ። በለጠ ጤና ይስጥልኝ። አሁን ቀደም ብዬ እንዳልኩት የተለያዩ መረጃዎችን እንሰጣችኋለን ለተመልካቾች ለኢትዮ ኒውስ የደረሱትን በአንተ በኩል ያሉ መረጃዎች ለተመልካቾች ይቅረቡ። መልካም በላይ፣ እንዳልከው እንግዲህ ስለ ብልጽግና በሰፊው የምንመለስበት ነው። ስለ እሱ መረጃ አለን። እንደው ግን እንደው እንደተለመደው ግንባር አካባቢ ያሉ መረጃዎችን ለመስጠት ያክል ዛሬ በአዳርቃይ አካባቢ ባሉት ሁሉ በአብዛኞቹ ቦታዎች ላይ የተኩስ ልምምድ እንዲያደርጉ የህወሓት ታጣቂዎች ታዘው ሰፊ የሆነ የተኩስ ልምምድ ሲያደርጉ ታይተዋል። እስካሁን ዝም ብሎ ወታደራዊ አካላዊ እንቅስቃሴዎች ነበር የሚያደርጉት። ዛሬ ግን ሰፊ የሆነ የጥይት ተኩስ ሁሉ የታገዘ ልምምድ ሲያደርጉ አርፍደዋል የሚል መረጃ አለ። አሁንም ይህ ልምምድ እንደቀጠለ ነው። በተለያዩ ቀበሌዎች አንዳንድ ቀበሌዎችም ሰፋ አድርገው ይዘዋል። እስካሁን ከነበሯቸው ቦታዎች ለምሳሌ አዳረጋ ቡያ ከሚባሉት ቀበሌዎችም ገፍ አድርገው ወደ ጠለምት ማቅጣጫ ወደዚሁ ቀበሌዎችን እንቅስቃሴ ሰፊ ቀበሌዎች ላይ እንቅስቃሴ እያደረጉ ነው። ወደ ዋልባ ገዳም ያለ ሆኖ እንግዲህ ከመደበኛ እንቅስቃሴው ወረው ከያዟቸው ባሻገር የተለየው ነገር ምንድን ነው? ሰሞኑን ከአካላዊ እንቅስቃሴ ባሻገር በጠመንጃም የከባድ መሳሪያዎችም ልምምድ እያደረጉ ነው የሚል ነገር አለ። እንግዲህ በልጠው የምታቀርበው መረጃ እንደው ደጋግሞ ለማስታወስ ያክል ይህ ሰሜን ጎንደር ያለ ነው። ብዙዎቹ በዛ መልኩ እንዲገነዘቡት አሁን ህወሓት የት ይህንን እያደረገ እንዳለ እንዲገነዘቡትም ለማለት ነው። ትክክል ነው። የተተኳሽ እጥረት ባለበት በዚህ ሰዓት አለበት ብሎ ብዙ ሰዎች ያስባሉ። ከዛ አንጻር ሲታይ ግን በጣም ለልምምድና ለስልጠና የሚያወጡት የከባድ መሳሪያም የቀላል የተተኳሽ መሳሪያዎችም ሁኔታ ሲታይ የተተኳሽ እጥረት ያለባቸው አይመስልም ብለውናል የመረጃ ምንጮቻችን። ሌላው ትግራይ የትግራይ ተቃዋሚዎች ከህወሓት ጋር እንደገና እሰጥ አገባ ውስጥ ገብተዋል። የመጀመሪያው በፍጹም ድርድር የድርድሩን ህወሓት ብቻውን ሊመራ አይገባም። ከአሁን በፊት የትግራይ ህዝብ የሽራሮን የባድመን ጉዳይ ህወሓት ተደራዳሪ ሆኖ በዓለም አቀፍ ደረጃ በአልጀርስ ስምምነት ይህንን የትግራይን ጥቅም አሳልፎ የሰጡ ህወሓት አሁንም ድጋሚ ፊታችሁ ተደራዳሪ ሆኖ የትኛውንም ጥቅማችሁ ሊያስከብርላችሁ አይችልም። ህወሓት ከዚህ አንጻር ብቻውን ሊደራደር አይችልም። ወይ ገለልተኛ ከኮሚቴም ከሽማግሌዎችም የተወጣጣ ቡድን ይሁን፣ አለበለዚያ ተቃዋሚዎችም ጭምር በዋናነት የጋራ ቅድመ ሰነድ ማዘጋጀት አለብን። ይህ የማይሆን ከሆነ ግን የትግራይ ህዝብ ህወሓትን አምናችሁ ወደፊት እንዳትሄዱ የሚል ቅስቀሳ ጀምረዋል። በዚህም እንግዲህ መካረራቸው ነው። ጦርነቱ እኛም ተሳታፊ ነን ስለሚሉ ጦርነቱ ነው። ድርድሩ በዛ መንገድ ካልተመራ ህወሓትን አናምነውም የሚል ቅስቀሳ አለ። እንግዲህ በዚህ ምክንያት እሰጥ አገባ ውስጥ እንደገቡ ናቸው። ሌላው ትግራይን የተመለከተ በላይ በርካታ የትግራይ ነዋሪዎች እንግዲህ እዛ የትግራይ ክልል ነዋሪዎች
ወደ ተለያዩ አካባቢዎች በሰሞኑ በከፍተኛ ሁኔታ ስደተኞች በጨምሯል ቁጥራቸው የሚላለ ባልተለመደ ሁኔታ ወደ ኤርትራ በርካታ ስደተኞች ገብተዋል። ራማ 1 ራማ 2 ራማ 3 ተብሎ የሚጠሩ ቦታዎች ላይ የኤርትራ መንግስት እስካሁን ድረስ የስደተኞች መቀበያና መጠለያ ጣቢያዎችን ዘርግተው እየተቀበሏቸው ነው። እስካሁን ድረስ በዛ በኩል ግን የደረሰ የዓለም አቀፍ የሰብአዊ መሆነ የመድኃኒት አገልግሎትም ድጋፍም የለም፣ የሰብአዊ አገልግሎት አልደረሰም የሚል መረጃ አለ። በአፋር በኩልም በርካታ ተፈናቃዮች እየመጡ ነው ከትግራይ ሰሞኑ እንደገለጽ ነው። ዛሬ ጨምሮ ሰሞኑ ደግሞ በቆቦ በኩልም በርካታ እናቶች ሁሉ ይሄ በቆቦ ያለውን በላይ በንጽር ለማስቀመጥ ያክል የራያ አካባቢ ያሉትን አይደለም ከመቀሌ መጣን ያሉት ተፈናቃዮች ናቸው። በርካታ ተፈናቃዮች ወደ ቆቦ መግባታቸውም ተሰምቷል። ስለዚህ እንዳዘግቡ የተባሉ የትግራይ አክቲቪስቶች ህዝቡ ተስፋ ይቆርጣል፣ ስለዚህ ስለመሰደድም ስለአለው አስከፊ ችግርም በአውንታዊነት ባሉታዊ መንገድ አጻፉ። ይልቁንስ ህዝቡ ሞራል እንዲያገኝ በዛ መንገድ ነው መጻፍ ያለባችሁ። ህዝቡ ተስፋ እየቆረጠ ነው እየተሰደደ ያለው። ጊዜው በረዘመ ቁጥር በጣም የህወሓት ላይ ተስፋ እየቆረጠና አመፅና ተቃውሞ እንዳይነሳ በሚል በዚህ መንገድ የታገቱም አሉ። ከውጭ ነው የሚጽፉ ካሉ ማስጠንቀቂያ የደረሳቸውም አሉ የሚል መረጃ አብሮ ደርሶናል። በላይ የትግራይን ህዝብ ችግር ደግሞ እያባባሰ ያለው ራሱ ህወሓት ነው በዋናነት። ይህም በተመለከተ የተባበሩት መንግስታት ድርጅት የሰብአዊ እርዳታን በአባላ በአፋር በኩል የሚሄደውን ጦርነቱ እያስተጓጎረው ስለመሆኑና በጣም አሳሳቢ ሁኔታ ላይ መድረሱን በመጥቀስ በእጅጉ አሳሳቢ መሆኑን ጠቅሶ አሁኑ ነው ይሄ ጉዳይ እልባት የማይሰጠው ከሆነ ከፍተኛ ቀውስ ከዚህም በባሰ ሊፈጠር እንደሚችልም እንደዚሁ የተነሳውን እየተመለከትኩ ነበርና ወደ አፋር ገብቶ የአባላ መስመርንም የእርዳታውን ማስተጓጎሉ ዝሮ ዝሮ ህወሓት አሁንም ለትግራይ ህዝብ የሚደርሰውን የዕለት ደራሽ ሰብአዊ እርዳታ አስተጓጓይ ኃይል ሆኖ መውጣቱንም በዚሁ መጠቆም ያስፈልጋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ይህንን በደንብ ተደጋጋሚ እየጠየቀ ነው እና ከዛም ጋር ይገናኛል። አሁን ላፍ ነው የሚሉትም ራሳቸው መግቢያ መውጫውንም ደግሞ በማፈን ከፍተኛ ሚና እንዳላቸው እውነት ነው። እንግዲህ ያው ጠያቂ ሲኖርና ማስተዋል ሲኖር የትግራይ ህዝብም የኢትዮጵያ ህዝብም በዚህ ውስጥ ጣጣ ውስጥ የገባው በህወሓት አቋምና በህወሓት ፍኖተ መርህም በህወሓት ተሳሳተ የፖለቲካ መንገድ መሆኑም ግልጽ ነው። እንግዲህ ያው ሚስጥር እንዳይወጣብን ከሚል አንጻር ነው። ይህንን ለማስቀየስ ሰሞኑን ወደ ኤርትራ አካባቢ ያደረጓቸው ትንኮሳዎችም በሌላ አካባቢ መጠነ ሰፊ ዘመቻ ሊጀምሩ ይችላሉ፣ ክልል ውስጥ ያለውን ተቃውሞ ለመቀስቀስ። ስለዚህ በተለይ ይሄ ሳምንት ተጠባቂ ነው። ወደ ተለያዩ አካባቢዎች ወረራና ዘመቻ ለማድረግ ተጠባቂ ሳምንት ነው፣ ለሱ ምልክቶች አሉ የሚሉ መረጃዎችም አብረው ወጥተዋል። ስለዚህ በዚህ ሳምንት እንግዲህ ወደ ወልቃይትም ወደ ኤርትራም ወደ ዋግም ወደ ራያም ወደ አፋርም ባለው ሁኔታ ዘመቻና ያልታሰበ ወረራ ሊፈጸም ይችላል። ያው ያልታሰበ ላይ ባል አይችልም። በላይ ራያ አካባቢ አሁን መረጃ ይናቅም። እንግዲህ ልጆች የላኩልን ከነበረው መረጃ አንዱ ባለፈውም የካቲት ላይ ዘመቻ እናደርጋለን ሲሉት እንደነበረው በዋዛ እንዳይታይ እንጂ መጋቢት ላይም እንደዚሁ የሚያደርጉት ዘመቻ ስለመኖሩ ለተወሰኑ ለተመረጡ ሰዎች አስተባባሪ ለሚሏቸው ራያ አካባቢ ይህንን መረጃ ሰጥተዋል እና እንዲህ አይነት ነገር አለ፣ መረጃው አይናቅም፣ ይህንንም ለህዝብ ብታደርሱ የሚል ጥቆማም አለና እንዳልከው ከዚሁ ጋር የሚገናኝ ነው ስላስታወስከው ነው። እውነት ነው። እንግዲህ ያው ምልህ ወረራ ፈጽመዋል። በወረራ የያዙት በርካታ አካባቢ አለ። አፋር አንድ ዞን አለ፣ ሰሜን ወሎ ይታወቃል፣ ዋግ ያለው ይታወቃል፣ ሰሜን ጎንደር ያለው ይታወቃል። እና ከዚህ አንጻር አሁን አዲስ እንደ አዲስ ወረራን ባይባል ግን ወደ መሀል ሀገር በተለይ ደግሞ ወልቃይትን ለመቆጣጠር የሚያደርጉት ጥረት ይኖራል የሚል መላምት ነው ያለው። እንደውም በኤርትራ በኩል ትንኮሳ የከፈቱ ሰሞኑ በዚህ በሽራሮ እና በአካባቢው በዚህ በሰሜን ምዕራብ በደቡብ ምዕራብ ኤርትራ አካባቢ በተለይ ከወልቃይት ጋር ትይዩ ባሉ አካባቢዎች ያለውን የኤርትራን ኃይል ወደዛ ግንባር ለመሳብ ነው የሚል ወታደራዊ ግምት የሚያስቀምጡ ሰዎች አሉ። በላይ በፊት ለፊት በዛኛው በሽራሮ በባድመና በዛላንበሳ
በኩል ተንኮሳ ሲያደርጉ ይሄኛው በኩል ያለውን የኤርትራን ጦርም ለማላላት ነው የሚሉ መላመቶችም አሉ። እንግዲህ ያው እንደ መረጃ ይታይና የብልጽግና መረጃ አለ በላይ አንተ ብልጽግና ከመማልፋችን በፊት መልሼው ወደ አንተ መጣለው በለጠ ሌሎች መረጃዎች አጫጭር መረጃዎች ላቅረብ። አንደኛው የመተከል አጥቃላይ የቤኒሻንጉል ጉምዝን በተመለከተ ነው የደረሰን መረጃ አለ። የቤኒሻንጉል ጉምዝ ወይም የጉምዝ ታጣቂዎች እየተባሉ የሚጠሩት ባለፈው ሳምንት ከፍተኛ አመራሮች የሆኑ 3 አባሎቻቸውን በድርድር በቅድመ ሁኔታ በከፍተኛ ወንጀል የተጠረጠሩትን ከግልገል በለስ ከመተከል ግልገል በለስ ማረሚያ ቤት ተፈተው ወደ ባህር ዳር ተወስደው ከባህር ዳር አዲስ አበባ እንደገና ከአዲስ አበባ አሶሳ መግባታቸውና ወደ ከማሸ ሄደው ውይይቶች መደረጋቸውን ሰምተናል። ከዚህ ባሻገር ተያይዞ የተነሳ ነገር ነበር፣ እሱን ለማጥራት ነው በዋናነት ይህ መረጃ ማቀርበው። ሌሎች የጸጥታ ከቤኒሻንጉል ክልል ውጪ በኮማንድ ፖስት የሚመራ ከመከላከያ ሰራዊት እዝ ስር ሆነው የሚመሩ የተለያዩ ክልሎች ልዩ ኃይሎች አሉ። በቤኒሻንጉል ክልል በተለይ መተከል አካባቢ ግድቡን ጨምሮ ባሉ አጠቃላይ እንቅስቃሴዎች ሌሎች የጸጥታ ኃይሎች የሚሏቸው ከሌሎች ክልሎች ገቡ ያሏቸው እንዲወጡ እንደ ቅድመ ሁኔታ አስቀምጠው ለቀረበለት አካል ጥያቄው ተቀባይነት አግኝቷል የሚል ዘገባ እየወጣ ነበርና ይህን በተመለከተ የክልሉ አመራር የሆኑ የኢትዮ ኒውስ ምንጭ ይህን በተመለከተ ማረጋገጥ አይቻልም፣ ነገር ግን የታጣቂዎቹ ፍላጎት አንዱ ካቀረቡት መካከል መሪዎቻችን ይፈቱ የሚለው ነው፣ ተፈተውላቸዋል፣ እንዲሁም ደግሞ አሁን የምትላቸው የጠየቀኝ የክልል የጸጥታ መዋቅሮች እንዲወጡ ግን ጠይቀዋል፣ ተቀባይነት አግኝቷል የሚለውን ግን በአመራር ደረጃ በእኛ እውቀት ደረጃ የለም። ምናልባት ኮማንድ ፖስቱ የተስማማው ነገር ካለ ወደፊት የምናየው ይሆናል የሚል መረጃ ነው ያገኘ ነው። ይህን በተመለከተ እንዲሁ ሌሎች መረጃዎችም ሲወጡ ስለነበረ እሱን ለማካተት ነው። ከዛ ውጭ እንግዲህ ቅድም በለጠ ወደ ጀመርከው ልመልስ፣ ምንድን ነው ያለው ብልጽግናን በተመለከተ? እንግዲህ መልካም በላይ፣ እንግዲህ ያው አድማጭ ተመልካቾቻችን ቁጥሮቹን በአማካይ በተጠጋጋ ሁኔታ እንዲረዷቸው ፈልጋለሁ። ሰሞኑን የብልጽግና ቅድመ ጉባኤ ኮንፈረንስ እየተደረገ ነው እዚህ ናዝሬት ወይም እንግዲህ አሁን አዳማ እየተባለ የሚጠራው ከተማ ላይ። ይሄ ከሁሉም የሀገሪቱ አካባቢዎች እንግዲህ ትግራይን ሳይጨምር ካሉት አካባቢዎች የመጡ የብልጽግና ጉባኤተኞች ናቸው እየተሳተፉ ያሉት። በዚህ ጉባኤ ድልድል ውስጥ ከእንትን የኮታ ክፍፍል ውስጥ በጉባኤ ተሳታፊዎቹ እንግዲህ ጉባኤተኞቹ 1600 ናቸው ተብሏል ይላል ደንቡም። በዚህ ውስጥ ከዚህ ተጨማሪ ደግሞ ከተጋባዥ እንግዶችና ከታዛቢዎች ባሻገር ደግሞ ያለ ድምፅ 400 በድምሩ 2000 ጉባኤተኞች ናቸው የሚሆኑት የሚል ነገር አለ። ይሄ 2000 ቁጥር የጉባኤተኛ ተሳታፊ ቁጥር ሲከፋፈል በተለይ ደግሞ 1600 በድምፅ በውሳኔ የሚሳተፉ ጉባኤተኞች ድልድል ሲደረግ እንግዲህ ወደ አማራ ብልጽግና እንግዲህ በዚህ አሁን በምንነጋገረው ነገር ውስጥ ደግሞ እንደገና በትልቁ ግምት ውስጥ እንዲገባ የምፈልገው ነገር በላይ ምንድን ነው የአማራ ክልል ወይም ደግሞ የአማራ ክልል መንግስት ከሚለው ተነጥሎ የአማራ ብልጽግና የሚለው በደንብ እንዲታይ ያስፈልጋል። ፓርቲው ነው አሁን ስለ ፓርቲው ስለሆነ የምናወራው እና የአማራ ብልጽግና 210 አካባቢ ናቸው የደረሱት ጉባኤተኞች የሚል አለ። ከዚህ ውስጥ ደግሞ ያለ ድምፅ ደግሞ ወደ 70 አካባቢ ደርሰውታል ይላል። እንግዲህ ይህንን በተመለከተ ብዙ ቁጥር የደረሳቸው አካባቢዎች አሉ። ብዙ ቁጥር የደረሳቸው በምንድን ነው ሲባል በክልላቸው ውስጥ ያለ የብልጽግና አባል አስመዝግበው ሪፖርት ባደረጉት መሰረት ነው የሚል አለ። ከዚህ አንጻር እንግዲህ የኦሮሞ ክልል ከ3 ሚሊዮን በላይ አባላት አሉ ብሎ የብልጽግና አባላት አሉ ብሎ ሪፖርት እንዳደረገ፣ የሶማሌ ክልልም እንደዚሁ ከ2 ሚሊዮን በላይ አባላት አሉኝ ብሎ ሪፖርት እንዳደረገ፣ ደቡብ ክልልም እንግዲህ ይሄ የአሁኑን ደቡብ ምዕራብ ኢትዮጵያን አዲስ ክልል የሆኑን ጨምሮ ከ2.1 ሚሊዮን በላይ አባላት አሉ ብሎ ሪፖርት እንዳደረገ፣ ሲዳማም እንደዚሁ በተጠጋጋ ሁኔታ እስከ 2 ሚሊዮን የሚደርሱ አባላት አሉ ብሎ ሪፖርት እንዳደረገ፣ በአንጻሩ የአማራ ብልጽግና ደግሞ ከ1.2 ሚሊዮን ቁጥሩ እንደውም በደንብ አባላት አግኝተናል በሚል ዳታ ቤዝ አስገብተን 1.9 አካባቢ ብለናል ተብሎ ሪፖርት እንደተደረገ ተሰምቷል። በአጠቃላይ የብልጽግና አባላት በሀገር አቀፍ ደረጃ 10.9 ሚሊዮን ይደርሳሉ ተብሎ ይገመታል። ያው በየጊዜው ቁጥሩ
ከፍና ዝቅ ይላል ግን 10.9 ሚሊዮን ደርሳሉ ሚል አለ እንግዲህ አሁን ከዚህ ውጭ የአፋር የቤንሻንጉል የጋምቤላ እዚሁ እንግዲህ አሁን ባልተጠቀሰው ቁጥር እንግዲህ 10.9 ሚሊዮን ቁጥር ውስጥ አብሮ ያለ መሆኑ ነው ያው የአዲስ አበባ ብልጽግና ውክልና ያለው ያው ብልጽግና በሚለው ካልሆነ በስተቀር አዲስ አበባ ከተማ ውስጥ ያለው በርካታ ቁጥር ቢሆንም ይሄ አልተካተተም እና ይሄንን አስመልክቶ ባለው የአባላት ቁጥር ምክንያት የአማራ ብልጽግና ጉባኤተኞች ተሳታፊዎች ቁጥር እንግዲህ ከአንድ ከ15% አካባቢ ነው በላይ ከጠቅላላው ወደ 15% አካባቢ ነው የሆነው የሚል መረጃ አግኝተናል። ያው እንደተጠበቀው ወደ በዚህ ጉባኤ የሚሰናበቱ በክብር የሚሰናበቱ የሚወጡ በተለያየ መንገድ የሚሰናበቱ የአማራ ብልጽግና አመራሮች መኖራቸውን ያው በተለያየ መንገድ እየሰማን ነው። እንግዲህ ወደፊት እሱን እንሄድበታለን። ከዚህ አንጻር ይሄ የቁጥር ድርድሩም የቆታ ክፍፍሉም የተደረገባቸውና ሌሎች ደግሞ በአንተ በኩል ያሉ መረጃዎችን እንጨምርና እስኪ ነው ይመለሳል። ጥሩ በለጣም አመሰግናለሁኝ። በእኔ በኩል ያለው መረጃ እንኳን የረቂቅ ደንቡን እየተመለከትኩ ስለነበረ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የቀረበ የካቲት 2014 የቀረበ ነው በዋና ጽህፈት ቤት በኩል ረቂቅ ነው። ይህንን በደንብ ተመልካቾች እንዲረዱት ፈልጋለሁኝ። ረቂቁ ላይ ከተመለከቱት መካከል አሁን ያልኸው በቁጥር የጉባኤ ተሳታፊዎችን በተመለከተ በህዝብ ብዛትና በአባላት ቁጥር ይላል። አሁን እንግዲህ ይሄ ረቂቅ ነው። ባልጸደቀ የደንብ ውስጥ እንዴት ቁጥሮችን ይሰራሉ የሚለውን ራሱ ፓርቲው እንዴት እንደሚጠቀም ወደፊት ምን የሆነው ነገር ግን የጉባኤ አባላት በህዝብ ብዛትና በአባላት ብዛት ሊወከሉ እንደሚችሉ ያሳያል። ይሄ የደንቡ ሌላኛው ገጽታ የስራ ዘመንንም ይወስናል። ለምሳሌ የአመራር እድሜ ጣሪያ 65 አመት ነው ይላል። የስልጣን ዘመን ደግሞ አንድ ተመራጭ በድርጅቱን የሚመረው 10 አመት ይሆናል ማክሲመም ወይም ጣሪያው። ከዚህ ባሻገር ደግሞ የፓርቲውን አጠቃላይ መሪዎች በተመለከተ ደግሞ ፕሬዚዳንት አለው ይላል። ተቀዳሚ ፕሬዝደንትና ምክትል ፕሬዝደንቶች ይኖርታል ይላል። ፕሬዝደንቶች ይኖርታል ምክትል ፕሬዝደንቶች ይኖርታል ማለት ምናልባት በቁጥር አልተወሰነም ብዙ 3 2 ስንት ነው የሚለውን ወደፊት እናያለን። ግን ከምክትል ተቀዳሚ ምክትል ፕሬዝዳንት ባሻገር ምክትል ፕሬዝዳንቶች ይኖርታል። ስብሰባዎች የሚመሩት ግን በፕሬዝደንቱና በተቀዳሚ ምክትል ፕሬዝደንቶች እንደሆነ ያሳያል። ይሄው ደንብ በሌላ መልኩ ብልጽግናን አባላት ወይም ይሄ ደረጃጀቶችን በተመለከተ በቀጥታ ስያሜያቸውን ቀይረው እንደሚወረሱ እንደ ውርስ ያሳያል። ለምሳሌ የኢህአዴግ ወጣት ሊግ የሚባል ካለ የብልጽግና ወጣት ሊግ ሆኖ ይቀጥላል። ታውሎ ይጠራል። አዎ የሴቶች ሊግ የሚባለው እንደዚሁ አደረጃጀቱን እንደያዘ ይቀጥላል ማለት ነው። ሙሉ በሙሉ ነው ተቀባይነት የሚኖረው። እንዲሁም ደግሞ የውህዱ ፓርቲ ሶስቱ እንግዲህ የተዋህዱ ናቸው። ከህወሓት ባሻገር አራት ነበር ኢህአዴግ። ከዛ ባሻገር አጋር የነበሩትም እንደዚሁ በቀጥታ አባላት ሆነው ይቀጥላሉ ወይም ደግሞ ብልጽግና ሆነው ይቀጥላሉ። በምክትልና ማን ነው በዋና ጽህፈት ቤትና በቅርንጫፎቹ በተመለከተ አዲስ አበባ ዋና የብልጽግና መቀመጫ በስያሜ ደረጃ ማለት ነው አዲስ አበባ ፊንፊኒ ተብሎ ይጠራል ወይም ደግሞ አዲስ አበባ ፊንፊኒ ይሆናል ይላል። ሁለቱንም በጽሁፍ አስፍሯቸዋል እና ረቂቁ ነው። እንግዲህ ይሄ በጉባኤ ሲጸድቅ ምን ሆኖ ይወጣል የሚለውን እናያለን። አዲስ አበባ ፊንፊኒ ይሆናል። ሌሎች የስራ ቋንቋን በተመለከተ ደግሞ በፌዴራል መንግስቱ እና አንድ ቋንቋ ደግሞ በተጨማሪ መጠቀም ይቻላል ይላል። የስራ ቋንቋ ሙሉ እውቅና ያላቸው ይሆናል። ለምሳሌ አማርኛና ሶማሊኛ፣ አማርኛና ኦሮምኛ እያለ ይቀጥላል ማለት ነው። ብዙ ቋንቋዎችን ለመጠቀም በደንቡ ላይ ያስቀመጠው ነገር አለ። ሌሎች አደረጃጀቶችን በተመለከተ እንግዲህ ወደፊት ለውጥ ሊያደርግ ነው የሚል ጥቆማ የሰጠ ይመስለኛል። አሁን በፕሬዚደንት ነው የሚመራው ሲል ከአሁን በፊት የተባለ ቢሆንም አሁን እንግዲህ ደንባዊ ሆኖ እየመጣ ነው። የሀገሪቱንም የመንግስት አወቃቀር አብሮ የመቀየር ፍላጎት ቢኖረው ነው ብልጽግና የሚለውን እንድንገምት ያደርጋል። ምናልባት ከፓርላመንታዊ ወደ ፕሬዚደንታዊ ስርዓት የመቀየር ፍላጎት ያለው ይመስላል። ብልጽግና አሁን በጠቅላይ ሚኒስትር ነው የሚመራው። መሪውን የኢትዮጵያ ሕዝብ በቀጥታ አይመርጥም። ለምሳሌ አብይ አህመድን በቀጥታ የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ አልመረጣቸውም።
በድርጅቱ ውስጥ እንደ አንድ የዝተወካይ ምክር ቤት አርጎ ነው የሚመርጣቸው። ከዛ በኋላ ድርጅቱ ነው ጠቅላይ ሚኒስትር አድርጎ የሚሰይማቸው። ተወካይ ምክር ቤት ከአብላጫ ድምጽ ካለፈላቸው ይሰየማል ስለሚለው የስየማ ጉዳይ ነው። ፕሬዚደንታዊ ከሆነ ምናልባት ህዝብ በቀጥታ እጩዎችን ለፕሬዚደንትነት ሲወዳደሩ በቀጥታ የሚመርጣቸው የመሆን እድል ይኖራል። እሱን እንግዲህ እንደው ከፓርቲው አወቃቀር አንጻር በቀጥታ የሚሄድ ነገር ካለው በሚል ነው። ሌሎች ብዙ ዝርዝር ነገሮች አሉት። ያው የፓርቲ ደንብ ስለሆነ ነው እነዚህኞቹን የመረጥኳቸው። እንዲሆነው ሌሎች አንተ ጋር ያሉ መረጃዎችን እንጨምርና በለጠ ምናልባት ካቀረብኳቸው አንጻር አንድምተውም ይሄ አስተሳሰብ ተጠቅሞ ሊኖር ይችላል። እንግዲህ አሁን ካቀረብከው አንጻር መተዳደር ደግሞ ለወስደ ያቀረብካቸው ነጥቦች አሉ። በተለይ በህዝብ ብዛትና በአባላት ብዛት ነው የጉባኤ ተዘኛ ተሳታፊዎች ቁጥር የሚወሰነው ወይም ደግሞ በዚህ ልክ ነው ድልድል የሚሰራው የሚል ነገር አለ። እና አሁን የአማራ ብልጽግና እንደምናየው 15% 15.6% አካባቢ ነው ተሳታፊዎቹ፣ 15% ብለን ልንወስደው እንችላለን። እና ይሄ መሆኑ ምናልባት የአማራ ክልል ብልጽግና ጽህፈት ቤት ነው የሚለው በደንቡ መሰረት እንግዲህ ከዚህ በኋላ የሚሄዱበት ከሆነ እንዳልከው የአማራ ብልጽግና የአማራ ክልል ሊገልጸው ይችላል። ግን ክልሎች ቅርንጫፍ ጽህፈት ቤቶች ይሆናል እና ከዚህ አንጻር እንደው በክልሉ መንግስት በክልሉ ህዝብ ላይ የሚያደርሰው ተጓዳኝ ጉዳት ይኖር ይሆን? ይሄ ጉባኤተኛ ቁጥሩ በዚህ ልክ መሆኑ እንግዲህ ያው በተለይ እንደ እኛ ሀገር ባለ ሁኔታ ያው ታውቋል፣ መንግስትና ፓርቲ ያላቸውን ድንበር ታውቋል። እና አሁን በቋፍ ላይ ላለው አጠቃላይ መብትና ጥቅሞቹ ደግሞ ተላልፈው ለተሰጡ ህዝብ መብትና ጥቅሞቹን ከህገ መንግስት ጀምሮ ለማስከበር በሚንቀሳቀስ ህዝብ ውስጥ ይሄ ምን አይነት አንድምታዊ ደግሞ በአዎንታዊ ባሉታዊ ምን ሊኖረው ይችላል? እሱ እንግዲህ የበለጠ ምናየው ነው የሚሆነው። ወደፊት ፓርቲው ምን አይነት አደረጃጀት ይወስዳል የሚለው የመንግስት በፓርቲ ውስጥ ያለው የአባላት ውክልና መንግስት ላይ የሚኖረው ተጽዕኖ ቀጥታ ባይባልም ወይም ቀጥታ ግንኙነት አለኝ ብሎ ባይነግረንም ግን ግንኙነት እንደሚኖረው መገመት ይቻላል። የመንግስትና የፓርቲ ግንኙነት የጠራም አይደለም አሁን ባለው ሁኔታ። ከፓርቲው ውክልና ውጭ ወይም ደግሞ ከፓርቲ አባላቱ አባል ያልሆኑ የሀገር የማገልገል ቀና ልቦና ያላቸው እውቀት ያላቸው የህዝብ ፍቅር ያላቸው ሰዎችም በመንግስታዊ አመራር ውስጥ የመሳተፍ እድላቸው ጠባብ ነው። እስካሁን ባለው ባህል የፓርቲው አባል ስትሆን የፓርቲ መስመርን ስትከተል ነው ስልጣንም የሚኖርህ እና ከዛ አንጻር የክልሎች ውክልና የአባላት ፉክክር እንዳይሆን ያሰጋል። አሁን ዝም ብሎ ማግበስበስም እንዳይሆን ያሰጋል። የአማራ ብልጽግና የሚባለው አሁን በፊት የፓርቲው ስያሜ ሳይቀየር ብዙ አባላት የነበሩት በጣም ብዙ አባላት ያገበሰበስ እንደነበር የሚታወቅ ነው። እንግዲህ ያ ህዝባዊ እንቅስቃሴው ነው አብዛኛውን ያራገፈው። ህዝባዊ እንቅስቃሴው ለህዝብ መወገን ሲኖር በፓርቲ አባልነት ብዙ ተራግፏል። እና አንዳንዶቹ ደግሞ እንግዲህ የመዘገቡት የአባላት ቁጥር ምን ያህል ታማኝ ነው የሚለውም ራሱ ጥያቄ የሚነሳበት ነው። የህዝብ ብዛቱ የሚታወቅ ነው የአንዳንድ ክልሎች፣ የዚያውን በቁጥር የተገለጸው ግን በጣም ጥርጣሬ ውስጥ የሚከት ነው። በጣም በርካታ አባል አለን እያሉ ያስመዘግባሉ። እና ዞሮ ዞሮ የጉባኤ ውክልናና አጠቃላይ የስልጣን ፍላጎት ወይም ደግሞ ጥያቄ የሚስተናገደው በህዝብ ብዛትና በአባላት ብዛት ነው ከተባለ ፓርቲው የብዛት የቁጥር ጨዋታ ውስጥ ሊገባ ነው ማለት ነው። ቅርንጫፍ ጽህፈት ቤቶቹ የቁጥር ጨዋታ ውስጥ ሊገቡ ነው እና አባል ያልሆነውን ሪፖርት ሊያደርጉ ይችላሉ። የአባላት መስፈርቶችን ያላሟሉ እና ደግሞ ለዛ ድርጅት ያልታመኑ አስተዋጽኦ ላይ ያደርጉ የሚችሉ ሰዎችን ሊያገበሰብሱ ይችላሉ። እሱ እንግዲህ ለፓርቲው የጎንዮሽ ጉዳት ሊኖረው ይችላል። ከሆነም ደግሞ እንግዲህ ፓርቲው የሚጨነቅበት ነው እሱ። ዝሮ ዝሮ ግን በቀጥታም ባይሆን በተዘዋዋሪ አንድምተው ብዙ ሊሆን እንደሚችል እገምታለሁኝ። በለጠ፣ በእኔ በኩል እንደዚህ ነው። ምናልባት የሚጨምረው ከሌለ በዚሁ እንቋጭ። አይ በላይ ምንድን ነው እንደው ሊጨመርም ሳይሆን ሊታሰብበት የሚገባ ጉዳይ የሚሆነው ይሄ ምንድን ነው፣ ይሄ ወይ ደንቡ ላይ ያለው ነገር በአግባብ መሆን አለበት። የህዝብ ብዛት የሚባል ከሆነ እንግዲህ ወደ ህዝብና ቤት ቆጠራ ወደ ኋላ ተመልሶ፣ ይህም እንግዲህ ትልቅ አወዛጋቢ የሆነ ጉዳይ ነው። በርካታ ሰዎች እንግዲህ በተደጋጋሚ በተለያየ ቦታ የሚያቀርቡትን ከ1976 የህዝብ ቆጠራ ጀምረው የሚያመጧቸው ስታቲስቲክሶች አሉ። የአማራ ህዝብ በኢትዮጵያ ውስጥ ያለው ቁጥር ምን ያክል ነው የሚል ነገር አለ በተደጋጋሚ። አሁን ያለው ሁኔታና የውክልና ሁኔታዎች ይህ እንደው ከፓርቲው ዘለልና ይሄ አብሮ ስለተቀመጠ የህዝብ ቁጥር የሚለው እና የህዝብ ቁጥሩ ላይ ስምምነት ባልተደረሰበት ሁኔታ፣ የህዝብ ቁጥሩ በማይታወቅበት ሁኔታ ይሄ እንደዚህ ግምት ውስጥ ከገባ
ያባላት ቁጥርን በዚህ ሁኔታ ከገባ ሌሎች ወገኖች በጅብልጫ ፓርቲ ውስጥ የሚወሰኑ ውሳኔዎች አንዳንዴ መንግስት ብልጽግና ፓርቲ ያለው የብልጽግና መንግስት አቋም ነው በሚመጡበት ጊዜ የሚኖሩ ነገሮች ይኖራሉ። እንግዲህ እሱ ጨርሶ ጉዳት የሚኖረው ነገር ይመስለኛል። ጥሩ መለጣ አመሰግናለሁ። እንግዲህ ፓርቲ አሰራሩ መንግስታዊ ቅርጽ ሲይዝ ነው ብዙ ነገሮች ጉዳት የሚኖሩት። ደግሞ አሁን ይሄ ገዢ ድርጅት ነው ወይም ደግሞ መሪ ድርጅት ነው። ስለዚህ ያ ያለው ሁኔታ የህዝብ ላይ የሚያመጣው ቁጥሩ ላይ የሚያመጣው ነገር እንግዲህ ህዝባዊ ቤትና ህዝብ ቆጠራም ረጅም ጊዜ እየተራዘመ እስካሁን አልተከናወነም። ወደፊት የሚመጣውንም እንደዚሁ ከባድም ሊያደርገው ይችላል። እንደዚህ አይነት ፖለቲካዊ አንድምታው ከወዲሁ በፓርቲ ደረጃ ሲቀርብ ማለት ነው። እንግዲህ እንከታተለዋለን። ያቀረብነው ዳታ ረቂቅ ነው። ሲጸድቅ መሻሻያ የሚደረግበትም ከሆነ እንግዲህ እናያለን። ከጉባኤ በኋላ የሚወጣውን ደንባቸውንም ለመመልከት እንሞክራለን። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችንና ውይይታችን ይህን ይመስል ነበረ። በሌላ ጊዜ እንገናኛለን። ሰላም ቆዩን።